ማስ ጥልን ተመልካቾች እንዴት አላችሁ በሳምንት ሁለት ቀናት ሀሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ ኢትዮ ቢዝነስ ልዩ ልዩ ወቅታዊ የቢዝነስ መረጃዎችን ስራና ኢንቨስትመንት ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ተጠባቂው የካፒታል ገበያ ልዩ ትኩረቱን ያደርጋል ዛሬም እንደተለመደው እንግዲህ አጫጭርና በዝርዝር የምንመለከታቸውን ጉዳዮች አሰናርተን መተናል እውነት ነው እንግዲህ በየሳምንቱ ምን አዳዲስ የቢዝነስ ክስተቶች ኢኮኖሚያዊ ጉዳዮች ተከናወኑ የሚሉትን ወደ ተመልካቾቻችን እናደርሳለን ከወትሮ በተለየ ዛሬ ሁለቱንን ነው ኢትዮ ቢዝነስን የምንመራው ቃል ኪዳን ታደሰና ና እኔ ጥላሁን አያሌው ኢትዮ ቢዝነስን እየመራን ቆይታ እናደርጋለን የተለያዩ ወቅታዊ የቢዝነስ ጥንቅሮችን ማሰናርትናል አብራችሁ እንድትቆዩ በአክብሮት እንጋብዛለን ቀዳሚ ደረግነው መረጃ ስናልፍ የፌዴራል ቤቶች ኮርፖሬሽን በፒያሳ መልሶ ማልማት አካል የሆኑ ዘመናዊ የንግድ ሞሎች ና የመኖሪያ ቤት በስድስት ወራት ገንብቶ ለማጠናቀ ከኦቪድ ግሩፕ ጋር ተስማምተል። እውነት ነው በትናንትና ሁለት እንግዲህ ሁለቱ ተቋማት የፒያሳ መልሶ ማልማት አካል በሆነው በ95 ሄክታር መሬት ላይ የሚያርፍ የመኖሪያ ቤቶችና የንግድ ሞሎች ናቸው ተገንብተው በስድስት ወራት ውስጥ ለማጠናቀቅ ቃል የተገባው በውላቸው መሰረትም የወርቅ ቤቶች የንግድ ስቆች የመዝቦልድ ሞል ና ጣይቱ የመኖሪያ አፓርትመንት የተሰኙ ግንባታዎች ይኖሩታል ከዚህም ባለፈ በአልሙኒየም ፎርምወርክ ቴክኖሎጂ በመታገዝ በስድስት ወራት ጊዜ ውስጥ ገንብቶ ለማጠናቀቅ ቃል ተገልጿል የፌዴራል ቤቶች ኮርፖሬሽን አቶ ረሻድ ከማን በዚህ ወቅት እንዳሉትም ግንባታውን በተቀመጠለት የጊዜ ገደብ ለማጠናቀቅ አስፈላጊ ዝግጅት ስራ ተከናውኗል ብለዋል በኮርፖሬሽኑ ታሪክም በብዛትና በዘመናዊነቱ ለመጀመሪያ ጊዜ የሚገነባው የመጀመሪያው የንግድ ሞሎች ፕላዛ ግንባታ ፕሮጀክት እንደሆነም ዋና ስራ አስፈጻሚው ተናግረዋል በሌላ በኩል የኦቪድ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ዮናስ ታደሰ በበኩላቸው ኮርፖሬሽኑ ከዚህ በፊት ከተቋማቸው ጋር በ18 ጊዜ ወራት ውስጥ ተገንብተው የተጠናቀቁ ዘመናዊ መኖሪያ መንደሮችን ገንብተው ስለማጠናቃቸው ና ለርክክብ ስለማብቃታቸው ገልጸዋል አሁን የገቧቸውን ቃሎችና የደረሱትን ስምምነትም በተያዘላቸው ጊዜ ገንብተው ለማጠናቀቅ የሚያስችል ቅድመ ዝግጅቶችም ስለ ማድረጋቸው ገልጸዋል ከዚህም ባለፈ ሳይቶቹን በስድስት ወራት ውስጥ ገንብቶ የማጠናቀቅ ስራ የሚከናወን ሲሆን የአልሙኒየም ፎርሞርክ ቴክኖሎጂ ለግንባታ አገልግሎት እንደሚውልም ተገልጿል መረጃውን ነው ከፌዴራል ቤቶች ኮርፖሬሽን ነው ከሰሞኑ እንግዲህ በርከት ያሉ መረጃዎች የወጡበት የቢዝነስ ጉዳዮችን እያደረሰን የሚገኘው ኢትዮ ቴሌኮም ነው ከሰሞኑ እንደምናውቀው የ10 በመቶ የአክሲዮን ሽያጩን ይፋ አድርጓል ይህ በኢትዮጵያ የአክሲዮን ሽያጭ የመጀመሪያው የቢዝነስ ካምፓኒ መሆን ችሏል ከዚህም ባለፈ የአክሲዮን ሽያጩን ይፋ ባደረገ ማግስትም አንድ መረጃ ለደንበኞቹ ይፋ አድርጓል በተለይም የአምስተኛ ትውልድ የተሰኘው የፋጂ ኢንተርኔት አገልግሎትን በሰሜን ምዕራብ ባህር ዳር ከተማ ላይ አስተዋውቋል በሰሞኑ ማለት ነው አው 5 ኢንተርኔት አገልግሎት እንግዲህ እጅግ ፈጣን የኢንተርኔት አገልግሎት የሚሰጥ ሲሆን ከ በብዙ ጥፍ ተመራጭም ያደርገዋል ለቢዝነስ ስራ ለዘመናዊ ህይወት ለተለያዩ ጉዳዮች ለመፈጸም ቀላል እንዲሆንም ያስችላል ምናልባትም የካምፓኒውንም የአገልግሎት ደረጃ ከፍ የሚያደርግ የሚያዘምን ይሆናል በሀገራችን በተወሰኑ ከተሞች ነው በነገራችን ላይ ይህ የ 5 ጂ ኢንተርኔት አገልግሎት እየተሰጠ የሚገኘው ምናልባት አምስት ስድስት አካባቢ የሚሆኑ ነው በቀጣይ 15 ከተሞች ላይ ለመድረስም እቅድ እንደያዘ ካምፓኒው አስተዋውቋል ምናልባት በዛ ቦታ ላይ ኢትዮ ቢዝነስም ተገኝቶ ነበረ አጠቃላይ የፋጂ ቴክኖሎጂ ና ስለ ቢዝነስ ና ኢኮኖሚ ጋር ያለውን ትስስር በተመለከተም ሰፋ ያለ ጥንቅር አሰናርተናል። ወደ ሱ የዓለማችን የቴክኖሎጂ እድገት በእጅጉ እያደገና አዳዲስ በሰው ልጅ ተፈጥሮ የማይታሰቡ ተግባራትን ማከናወን ላይ ደርሷል ለዚህም ዋና ማሳለጫ ሁኖ የሚያገለግለው ደግሞ የቴሌኮም ዘርፍ እድገት ነው የቴሌኮም ኢንዱስትሪው መዘመንም ህይወትን ቀላልና ምቹ ማድረግም ችሏል የሀገራት ኢኮኖሚያዊ እድገትም ባላቸው የቴሌኮም አገልግሎት ደረጃ ይለካል ዘመናዊና የተሻሻሉ የቴሌኮም እድገት ያላቸው ሀገራት ፈጣን እድገት ማስመዝገብም ችለዋል የውጭ ቀጥተኛ ኢንቨስትመንት ፍሰት አንዱ መመዘኛ መለኪያ ሀገራት ያላቸው ፈጣንና ዘመናዊ የቴሌኮም አገልግሎትም ነው በዚህ ረገድም በኢትዮጵያ የቴሌኮም አገልግሎት ሰላሳ ዓመታትን ያስቆጠረው ኢትዮ ቴሌኮም በስፋት እየሰራ ይገኛል ከሰሞኑ የ በመቶ የአክሲዮን ሽያጩን ባስተዋወቀ ማግስትም የአምስተኛ ትውልድ የኢንተርኔት አገልግሎትን በሰሜን ምዕራብ ሪጅን በባህር ዳር ከተማ ማስተዋውቋል እጅግ ፈጣን የሆነው የፋይፍጂ የኢንተርኔት አገልግሎት በከተማዋ የተመረጡ ቦታዎች የሚሰጥም ሲሆን ለከተማዋ ትልቅ የምስራች ስለመሆኑም የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬ ወታምሩ ገልጸዋል ዛሬ በባህር ዳር ከተማ ፈጣኑንና አለም የደረሰበትን የአምስተኛውን ትውልድ የሞባይል አገልግሎት አስጀምረናል ማለት ነው እናስጀምራለን አይደለም ተጀምሯል የ አፓራትስ g ያላችሁ ቀፎቻችሁ 5G ሳፖርት የሚያደርግ ይሄው መጠቀም ትችላላችሁ የአምስተኛውን ትውልድ ፈጣን የሆነውን የኢንተርኔት አገልግሎት ያስጀምር ያለው ስለዚህ እንኳን ደስ ያለን እንኳን ደስ ያላችሁ ሙከራ ደረጃ በ2022 የጀምረው የ5G ኢንተርኔት አገልግሎት አሁን ላይ በአዳማ ድሬዳዋ ሐረርና ባህር ዳር ከተሞች ላይ ደርሷል በዚህ ዓመትም በ15 ከተሞች ላይ እንደሚጀመርም ዋና ስራ አስፈጻሚዋ ገልጸዋል የ 5 ኢንተርኔት አገልግሎት ጊዜና ወጪን በመቆጠብ ለቢዝነስ ኩባንያዎች ስኬትና ምርታማነት በእጅጉ አስፈላጊ ስለመሆኑም ገልጸዋል ፋይፍ ፋጂን ደግሞ በምክንያትና ችግር ፈቺ የሆኑ መፍትሄዎችን ለማምጣት ማለት ነው የፋይፍጂ ማስፋፊያ እያደረግን ነው ይህ የምናደረግበት በዋናነት ምክንያት እንዳልኳችሁ ቴክኖሎጂን ተጠቅመን ትምህርት በቀላሉ ተደራሽ እንዲሆን ጥራት እንደዚሁ የትምህርት ጥራት እንዲጨምር ግብርና ምርታማነቱ እንዲያድግ እንደዚሁም ገበሬው የተሻለ መረጃ በቴክኖሎጂ አማካኝነት እንዲያገኝ ለማስቻል ዲጂታል ኢትዮጵያን አክስሌሬት እያደረግን ነው ነው እንላለን በዚህም ምክንያት አዳዲስ ስራ እድሎች ይፈጠራሉ ብለን እናስባለን ነባሩ ሴክተሮቻችን ደግሞ ውጤታማ ይሆናሉ ሀብትን በአግባቡ መጠቀም እንድንችል ትልቅ አቅም ይፈጥርልናል ብለን እናስባለን ማለት ነው ኢትዮ ቴሌኮም በዓለም ላይ ከሚገኙ 778 የቴሌኮም ተቋማት 17ኛ ደረጃ ላይ ተቀምጧል በአፍሪካ ደግሞ ከ195 ድርጅቶች ሁለተኛው ትልቁ የቴሌኮም ኩባንያ ነው ኩባንያው ከመደበኛ የቴሌኮም አገልግሎት ባሻገር በፋይናንስ ሴክተሩም የበክሉን አስተዋጽኦ እያበረከተ ይገኛል ከሶስት ዓመታት በፊት ያስጀምረው ቴሌብርም 50 ሚሊዮን ተጠቃሚዎችን ማፍራትም ችሏል በዚህም የፋይናንስ ተደራሽነትን በመፍታት ረገድ ትልቅ አስተዋጽኦ እያበረከተ ይገኛል በዚህ ኩባንያችን ቢዮንድ ኮኔክቲቪቲ የምንለው ከመደበኛ የቴሌኮም አገልግሎት ባሻገር የምንለው ምን ማለታችን ነው ከድምፅ እንደዚሁም ከአጭር መልእክትና ከኢንተርኔት ያለፈ ቀደም ሲል በመግቢያችን ላይ ያያቸዋቸው የፋይ ጂ ዩዝ ኬዞች አይታችሁት እንደሆነ እንዴት አድርጎ ግብርና እንደሚያዘምን ስማርት ሲቲ እንዴት መገንባት እንደሚቻል ቴክኖሎጂ ተጠቅመን እያየን ነበር እንደዚሁም ማይኒንግ ሴክተር በቴክኖሎጂ እንዴት ይታገዛል እንዴት ብለን ሀብት ደግሞ እንፈጥራለን የተፈጠረውን ሀብት በቴክኖሎጂ ታግዘን እንዴት እናስተዳድረዋለን የሚለውን ጭምር ያየንበት ነው ማለት ነው ይህም በማድረግ አጠቃላይ ኮሚኒቲያችንን ቢዝነስን ተቋምን መንግስትን ጨምሮ በቴክኖሎጂ ኢምፓወር እናደርጋለን ብለን እየሰራ ነው እየሆነም ያለው ይህ ነው ማለት ነው ኢትዮ ቴሌኮም ከፋይፍጂ ኢንተርኔት አገልግሎት በተጨማሪ ከባህር ዳር ከተማ አስተዳደር ጋር የስማርት ሲቲ ፕሮጀክት አስጀምሯል ፕሮጀክቱ በተለያዩ ምዕራፎች የሚተገበርም ሲሆን የመጀመሪያው ምዕራፍም የከተማ ደህንነት ላይ የሚያተኩርም ይሆናል በቀጣይም ባህር ዳር ከተማን በሚያዘምኑ ልዩ ልዩ ዘርፎች ላይ ይተገበራልም ተብሏልዛሬ ዛሬ የምንጀምረው አንዱ ስማርት ሴኩሪቲ የማድረግ ስራችን ከዚህ ቀጥሎ ከዚህ ምዕራፍ ቀጥሎ ደግሞ የምንሰራቸው ስማርት ሲቲ ሲባል ዝም ብሎ ሲሲቪቲ ካሜራዎችን በመትከል ብቻ አይደለም የአጠቃላይ የአሰራር ስርዓታችን ማዘመን ማለት ነው ከዚህ አኳያ ስማርት የሆነ ሰርቪስ ደሊቨሪ ወይም ኢገቨርናንስ የምንለውን ቀጥለን ከዚህ ምዕራፍ ቀጥሎ የሚካሄድ ይሆናል ሌሎች ስማርት ቱሪዝም ስማርት ኢኮኖሚ ስማርት ሞቢሊቲ እንዲኖር እንዲሁም ስማርት ኤዱኬሽን እና ሄልዝ ማምጣት ለትውልዱ በጣም ወሳኝ ዘመናዊ ትውልድ እንዲኖረን እናደርጋለን አገልግሎታችንም በቀላሉ ተደራሽ እንዲሆን እናደርጋለን ሁሉ ሲስተም ተዘርግቶ ሰዎች ምን ይመርጣሉ አሁንም መጥተው ተሰልፈው አገልግሎት ማግኘትን ይፈልጋሉ ይሄ ምን ይፈልጋል የባህል የአገልግሎት አሰጣጥንም የአሰራር ባህልንም መቀየርንም ዲጂታላይዜሽን ስንል እነዚህን ነገሮች ሁሉ ያካትታል ማለት ነው የቴክኖሎጂ የሰው የአሰራር ስርዓት ሁሉ እና ጥምረትን ጨምሮ ነው ስማርት ሲቲ ስማርት ሀገር እንድንረን የሚያስችለው ማለት ነው ስለዚህ በባህር ዳር ከተማ ዛሬ ያስጀመር ነው የስማርት ሲቲ እነዚህን ሁሉ ያገናዘበ በቀጥታ ግን ለነዋሪው እንደዚሁም ወደዚች ከተማ ለሚመጣ ሁሉ የሚዳሰስ የሚጠጣ የሚበላ ነገር የሚኖረው ነው በቀጣይ ቢሆነው ማለት ነው ደህንነቱ ተጠብቆለት ይወጣል ይገባል ችግር ቢገጥመው በቀላሉ እዚህ ጋ ችግር ገጥሞኛል ድረሱልኝ ማለት የሚችልበት ይሆናል ማለት ነው እዚህ ጋር ጠቃ ጠፍቶብኛል አግዙኝ ቢል እንደዛው ይሆናል ማለት ነው ስለዚህ የትራፊክ ፍሰታችን የምናሳልጥበት ከተማችን ውብና ምቹ ለመኖር እንደዚሁም ደግሞ ዘላቂነት እንዲኖረው